የሀገር መከታና አለኝታ የሆነ ተቋም ነው። በዚህ ተቋም ውስጥ ማገልገልም ኩራት ነው ያሉት የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ኢትዮጵያ ከፍም ሆነ ዝቅ ባለችበት የታሪክ ክፋይ ሁሉ በጽናትና በታማኝነት ሀገርንና ሕዝብን ቅድሚያ በመስጠት ታላቅ መስዋዕትነት መክፈሉን አስታውሰዋል። በሕዝባዊ ወገንተኝነቱ ሁሌም በሚመሰገነው የመከላከያ ሰራዊቱ አሰራሩንና ሙያዊ ክህሎቱን ዘመኑን ከሚጠይቀው አሰራር ጋር ከማስኬድ አንጻር ውስንነቶች እንደነበሩበት አንስቷል። ውስጣዊ አሰራሩም ቢሆን ግልጽነት የጎደለውና ለብልሹ አሰራሮች የሚጋብዝ የነበረ ሲሆን ባለፈው ዓመት በሪፎርም ሂደት ውስጥ መሰል ክፍተቶችን በማስተካከል ውጤታማ ስራ መሰራቱን ጠቁመዋል። ከነዚህ ስኬታማ የለውጥ ሂደቶች ውስጥ ቀዳሚው የሲቪል ቁጥጥርን የማረጋገጥ ስራ ነው። ይህም የመከላከያውን ሙያተኝነት ያመላክታል ብለዋል። በህዝብ ምርጫ በየተወሰነ ጊዜ የሚመረጡ የህዝብ ወኪሎች በወታደራዊ ጉዳዮች ላይ ዋነኛውን ውሳኔ እንደሚወስኑ የሚያስችል ቁመና መፍጠር ነው። ዴሞክራሲያዊ ስርዓቶች የህዝብ ውክልና የሚረጋገጠው መርጠው በሚወክሏቸው እንደራሴዎቻቸው መሆኑ ይታወቃል። ለዚህም ነው ሲቪል የሚቆጣጠረው ወታደራዊ ኃይል በተሻለ የአንድ ሀገር ዴሞክራሲ ዋልታ ተደርጎ የሚቆጠረው። ከዚህም ባሻገር መከላከያ ሰራዊት በየጊዜው ሊቀያየር ከሚችለው የአስፈጻሚው አካል ጋር ሳይወጣና ሳይወርድ በቀጣይነት ሙያዊ ክህሎቱን እንዲያሳድግ የሚያደርግ በመሆኑ ጭምር ነው። አሁን እየተገነባ ያለው ሙያተኝነቱን የጠበቀ የመከላከያ ሰራዊት አገልጋይነቱ ለየትኛውም ህገ መንግስታዊ ስርዓቱን ለጠበቀ ባለተራ መንግስት እንደሚሆንም የጦር ኃይሎች ጠቅላይ አዛዡ አረጋግጠዋል። አንድ ወታደር ከምልምል ሰልጣኝነት እስከ መጨረሻው የጦር ኃይሎች ጠቅላይ ኤታማዦር ሹምነት ድረስ እስከ 40 ዓመት የሚፈጅ ጊዜ ሊወስድ ይችላል። ይህ ሙያዊ እድገት ሳይገደብ ሊቀጥል የሚችለው ከፖለቲካዊ ወገንተኝነት በጸዳ መልኩ ሙያዊ ብቃቱን ጠብቆ ማሳደግ ሲችል ብቻ ነው። ከዚሁ ጋር በማያያዝ ለሁሉም የፖለቲካ ፓርቲዎች የማስተላልፈው መልእክት አሁን እየተገነባ ያለው የመከላከያ ሰራዊት ዛሬ የሁላችንም አገር ሉዓላዊነት የሚጠብቅ ነገ የህዝብ ፈቃድ ሆኖ ስልጣን ብትይዙ ተረክባችሁ የምታስቀጥሉት ተቋም መሆኑን ነው። በዚህ ህዝብንና ሀገርን ባስቀደመ ሰራዊት ላይ የሚደረግ ጅምላ ፍረጃም የሰራዊቱን ሞራል የሚጎዳ በመሆኑ ሊቆም ይገባል ሲሉም ጠቅላይ ሚኒስትሩ አሳስበዋል። ጥፋት ሲታይ እንኳን በባለቤትነት ስሜት መጠቆምና እንዲታረም መወትወት እንጂ ተቋሙን እንደ ተቋም ማጠልሸት የወታደሩ የማድረግ አቅም ዋነኛ ምሰሶ የሆነውን ሞራል ይሸረሽራል። በመሆኑ በሀገር አለኝታና ኩራት ተቋም ላይ እንደዚህ አይነት የጅምላ ሂስ አፍራሽ በመሆኑ በአንክሮ ልንመለከተውና ልናሻሽለው ይገባል። ሌላው ጠቅላይ ሚኒስትሩ በንግግራቸው ያነሱት መከላከያ ሰራዊቱ ከቴክኖሎጂ ጋር ያለውን ቁርኝት ማሳደግ ላይ እየተሰራ ስላለው ስራ ነው። በተለያየ ሙያ የተመረቁ ወጣቶች የወታደርነት ዝንባሌና ፍላጎት ያላቸውን ወደ ተቋሙ በመቀላቀል ዘመናዊ ተቋም የመመስረት ሀሳብ ስለመኖሩም ጠቁመዋል። የሰራዊቱ አባላትም በተቋሙ ደረጃ ከሚደረግ ማሻሻያ ባሻገር ሁሌም ራሱን እያስተማረ እየተቀያየረ ካለው ዓለም ጋር አብሮ መጓዝ የሚያስችለው አቅም መፍጠር እንደሚገባውም አንስቷል። ለሀገርና ሕዝብ ሉዓላዊነት ለሚዋደቀው የመከላከያ ሰራዊትም መላው የኢትዮጵያ ሕዝብ ባሉት አጋጣሚዎች ሁሉ ክብር እንዲሰጥም ዶክተር አብይ ጠይቀዋል። የተከበራችሁ የሀገራችን ሕዝቦች፣ ጀግናው የመከላከያ ሰራዊት ከአብራካችሁ ተከፍሎ የወጣና ለሀገራችን ሰላም ዋስትና ለመስጠት ሌት ተቀን የሚዋደቅ ባልተመቸ አኳኋን ውስጥም የላቀ ውጤት እንዲያመጣ የምንጠብቀው የሀገር መከታችን ነው። ሆኖም የሚከፍለው የመስዋዕትነት ደረጃ ቀረብ ብሎ ካለማየት በሚገባው ደረጃ ክብር አለመስጠት ይስተዋላል። ይህን ባህል ለመቀየር ዩኒፎርም የለበሱና መለየው አድርጎ
በእስ መገልገያ ስፍራ የሚገኙ ወታደሮች ከሁሉም ተገልጋይ በፊት ቅድሚያ በመስጠት ለሞያውና ለወታደሮቹ ያለንን ክብር ማሳየት ይኖርብናል። ለመከላከያ ሰራዊቱ የሚሰጣው ክብርም በሚዲያውና በጥበብ ሰዎችም መንጸባረቅ እንደሚገባው ጠቅላይ ሚኒስትሩ ተክሷል። የጥበብ ሰዎች በሥራዎቻቸው ሁሉ የመከላከያ ሰራዊቱንና ወታደሩን የሚስሉበት መንገድ ክብሩን የጠበቀ ከእውነታውም ያራቀ እንዲሆን ጠይቀዋል። በዚህ ረገድም መንግስትም የሚጠበቅበትን ሁሉ ለመወጣት መዘጋጀቱን ያነሱት ጠቅላይ ሚኒስትሩ በ7ኛው የመከላከያ ሰራዊት ቀን አከባበር ላይ የታየው የመደመር ጽንሰ ሐሳብም በሌሎችም እንዲተገበር ጠይቀዋል። ቀድሞ በደርግ የሰራዊት ከፍተኛ መኮንኖች፣ በኢህአዴግ ከፍተኛ ጀነራል መኮንኖች፣ እነ ጀነራል ሳሞራ የኑስ፣ እነ ጀነራል አበባው ታደሰ፣ እነ ጀነራል ባጫ ደበሌ በዚህ ስርዓት እንዲገኙ ማድረጋቸው የመደመር ጉልበት ማሳያ ስለሆነ ይህ ባህል ወደፊትም ተጠናክሮ እንደሚቀጥል ሁሉም መስሪያ ቤቶች ከመከላከያ በመማር ያገለገለን በማክበር የሚያገለግልን ለመፍጠር በህብረት አሁንም በመደመር እችን ታላቅ አገር ወደ ላቀ ከፍታ ማሸጋገር የጋራ ኃላፊነታችንን እንወጣ አደራ ማለት ፈልጋለሁ።